መቅደስ እንደ በፊቱ መሆን ተስኗታል። በደንብ አትበላ፣ አትጠጣ፣ አትማር፣ አትተኛ። ውበቷ ባይካድም ጉስቁል ብላለች። የጌዲዮን አለመምጣት አድራሻውን መጥፋቱን ሙሉ ለሙሉ አመነች። በዚህ ከቀጠለች ትምህርቷን ማቆሟም የማይካድ ነው። በእርግጥ ጌዲዮን ከሄደ ሁለተኛ ሳምንቱን ያዘ። ወይንሸት አሁንም እንሂድ እንዝናና የሚል ጥያቄ ለመቅደስ አቀረበች። መቅደስም ጓደኞቿም አልተስማሙ። ብንሄድ ራሱ ሁላችንም አሏት። ፍጹም እንደ ትላንቱ ለማሳመን ጥረት አደረገች። የሚያምናት ግን አጣች። የዮናስ የወይንሸትን እቅድ ግብ ሳይመታ ቀረ። ዛሬ ደግሞ ቀኑ ሌላ ነው። ለመቅደስ አፍቃሪዎች ሐዘንን፣ አለማመንን፣ ስቃይዋን ተረድተው ላዘኑላትና ለራሷ ለመቅደስ ትልቅ የምስራች ቢባል የማካበድ አይሆንም። ነገሩ አስገራሚም አስደንጋጭም ነው። አስደንጋጩ ጌዲዮን አይመጣም ብለው ለደመደሙት ነው። አስገራሚው ክስተት ደግሞ የመቅደስ ህልም እውን መሆኑ ነው። ለካ ነገሮች ሲዘበራረቁ ቦታ ቦታቸውን ሊይዙ ነው የሚባለው እውነት ነው። ጌዲዮን ካመጣችው ባጃጅ ሲወርድ እውን እሱ አይመስልም። በጣም ከስቶ ፊቱ ጠቁሯል። ምግብ አሳይተው እንደነሱት ህፃን ብብት ብሏል። ፀጉሩ ተበጥሮ የሚያውቅ አይመስልም። ልብሱም ዝርክርክ ብሏል። ብቻ ባጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ ይመስሏል። ተማሪው ተገርሞ ለወሬ ከመቸኮሉ የተነሳ ቀስ ብለው ፎቶ አንስተውት በሜሴጅ መቀባበል ጀመሩ። በአንዴ ግቢው ተዳረሰ። ደስ ያላቸው እንዳያቅፉት እንኳን ደህና መጣህ እንዳይሉት ይፈሩታል። በመምጣቱ የተበሳጩት ደግሞ ቢችሉ መልሰው ቢያባሩት ደስታቸው ነበር። በዚህ ሰዓት መቅደስ ራሷን አሟት ተኝታ ነበር። እነ ሳዳም አሉ። የመቅደስ ስልክ ሲጮህ ዝም አለችው። ከዛም ሜሴጅ ገባ። ብርሃንም ለምን አታዩ አለቻት። መቅደስም ራሷን ይዛ እንዳቃታ ተመልክታ አንቺ ይዩ አለቻት። ከዛም ስትከፍተው ጌዲዮን የመምጣቱ ዜና ነው። ብርሃን ሳታስበው በደስታ ጮኸች። እነሱም ደንግጠው ምን ሆንሽ አሏት። እሷም ነገረቻቸው፣ ግን አላመኗትም። ከዛም ፈጠን ብላ ፎቶውን አሳየቻቸው። መቅደስ ከማየቷ ከመኝታዋ ወርዳ በሌሊት ልብሷ ጫማ እንኳን ሳታደርግ በረረች። እነሱም ተከተሏት። ወይ ፍቅር! ዞር ብላ ግራ ቀኝም አላየችው። ቀጥታ እንዳየችው ዘላ ተጠመጠመችበት። ራስ ምታት የት ገባ ተባለ። ጌዲዮን ትርታው ጨመረ። ለማንም ተሰምቶት የማያውቀው ስሜት ለእሷ ስለሚሰማው እንደ ማግኔት ስቦት እሱም አቀፋት። ብዙ ተማሪ በሁኔታቸው አለቀሰ። ብርሃንና ሳዳማ ተቃቅፈው ነው ያለቀሱት። ጓደኛ መታደል ልክ እንደነሱ ነው። ደስታዋ ደስታቸው፣ ሐዘኗ ሐዘናቸው። ሌሎቹ ፎቶ እያነሱ በፌስቡክ ይለጥፏቸው ጀመር። ግን አዎ ተቃቅፈው ላያቸው እውነት ያጓጓሉ። እናም ለደቂቃም ቢሆን ናፍቆታቸውን አስታገሱ። ሁለቱም የደስታ እንባ ተናነቃቸው። ግን እንድትለቀው ስታስብ ፈራች። ከዛ የተቅበጠበጠች ደስታዋን ለመደበቅ እየሞከረች ከአንገቱ ስትላቀቅ በሳቅ ተሞልታ አይን አይኑን እያየች ወይ ጌዲ፣ ይህን ያክል ጊዜ የት ሄደህ ነው አለችው። እሱም በስስት እያያት ዝም አላት። ቀጠለች፣ በመምጣትህ ደስ ብሎኛል፣ እንኳን ደህና መጣ አለችው። እሱም አመስግኗት ቦርሳውን ይዞ ወደ ማደሪያው ሄደ። ጌዲዮን እንዲህ ጉስቁል ያለው በናፍቆቷ በፍቅሯ ነው። ከሄደበት ቀን ጀምሮ ከአንድ ቤት ወጥቶ አያውቅም። ከእሷ ሌላ ምንም አይታየውም ነበር። በእርግጥ በፊትም ማንንም ባያናግርም እሷን ሲለይ ግን ብሶበት አንድ ክፍል ውስጥ ማልቀስ፣ ባለቀሰና ራሱን ባስጨነቀ ቁጥር በሽታው እየተነሳበት ከመቅደስ በላይ ጌዲዮን ተጎድቷል። ትላንት ግን ራሱን መቆጣጠር ሲያቅተው የመጣው ቢመጣ የማንን ብትሆን አይኗን ባይሻለኛል ብሎ ገና በሌሊት ጅማን የረገጠው። በእውነቱ መቅደስ ስታቅፈው በህልም ዓለም ውስጥ ያለ ነበር የመሰለው። ነገር ግን ሲለያት በእውን መሆኑ ሲታወቀው
ታፍቅረው አታፍቅረው ባይገቡ ደስታው መቆጣጠር አቅቶ ተለቀሰ። መቅደስም ስለቷ ሰመረ። እሷም እንደሱ ማፍቀሩን ባታውቅ በደስታ ሰከረች። ይህን የሰሙት መምህር ያሬድ፣ ወይንሸት፣ ዮናስም በንዴት የሚይዙት የሚጨብጡት አጡ። የጅማ ዩኒቨርሲቲ እሁድም ስለሆነ ገና በጧቱም ድምቅ አለ። የመቅደስንና የጌዲዮንን ደግሞ የመገናኘት ደስታ እነ ብርሃን ባንድ ለማድረግ አሰቡ። በመቀጠልም ከጌዲዮን የዶርም ጓደኞች ጋር በመነጋገር ገንዘብ አዋጡ። ብርሃን የሀብታም ልጅ ስለሆነች ከሴቶች ከፍተኛውን ወጪ የሸፈነች እሷ ነች። ከወንዶች ደግሞ በለጠው። ወይንሸትን ሲነግሯት በጣም ስለተቃጠለች ግን እንዲያውቁባት ስላልፈለገች ብሩን አዋጣለሁ፣ ፓርቲው ላይ ግን አልገኝም፣ ሌላ ቀጠሮ አለኝ አለቻቸው። ሰዓዳም አረ ብር በሽ ነው አንፈልግም አለቻት። በእርግጥ ለብዙ ጊዜ አብረውት ሲማሩ በዝምታውና በበሽታው የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገርም አልፈው ወስደው ጸጉሩን አስቆርጠው በራሳቸው ምርጫ አልብሰው አስጌጡት። ጌዲዮን መጀመሪያ ሲነግሩት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ወከባ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የትም ይመቸኛል በሚል ሐሳብ ፈቃደኛ ሆነ። መቅደስም ሲነግሯት ደስታዋ እጥፍ ሆነ። እሷንም እንደሱ አስዋዋት። ከዛም የሚገርም ፓርቲ ሆነላቸው። በእርግጥ አንድ ላይ ባይሆኑም ግን አይን እየተሰራረቁ አንዳንዴ ደግሞ ደፍራ እየሄደች እያናገረችው ምሽቱን ቦረቁበት። ግን ጌዲዮን ያመዋል ብለው ሰግተው ነበር። እሱ ግን እንኳን ሊያመው የህመም ስሜትም አልተሰማውም። ሁሉንም ያዝናናው ዋው የሚያስብል ምርጥ ምሽት አብሮ አሳለፉ። ዋው የትናንትናው ምሽት ዛሬ ቀኑን ልዩ አርጓታል። መቅደስማ ሌላ ሰው ሆናለች። ገና ከእንቅልፏ ስትነቃ ፊቷ በሐሴት ያበራ ነበር። ሁሉም ጓደኞቿ ጨራርሰው ወደ ክላስ ሲሄዱ እሷ ረጋ ብላ ለሳምንታት የረሳችውን መዋቢያዋን አንስታ ትቀባባ ጀመር። ሲላስ እየዘለለች፣ ሲላስ ብቻዋን እየሳቀች ደስታዋ ልክ አጥቶ ነበር። ልክ ከዶርም ስትወጣ ጌዲዮንን አገኘችው። ድጋሚ እንደ አዲስ ተፈራሩ። እሱም ኩስትር አለ። እሷም እንደ በፊቱ በመርበትበት ሰላም አድርግ ብላ ጠየቀችው። እሱም ፈጣሪ ይመስገን ብሏት ወሬ ሳይጨምር መንገዱን ቀጠለ። እሷም ይህን ቃሉን ስለነበር የናፈቀችው ደስታዋ ጨምሮ እየዘለለች ወደ ክፍል ሄደች። አስተማሪው መምህር ያሬድ ነበር። ትንሽ ደቂቃዎችም ሆኖታል። ትምህርት ከተጀመረ መቅደስም ምንም ሳትል ቀጥታ ገባች። ያሬድም እልህ ስለነበረበት እስካሁን የት ነበርሽ ብሎ ተቆጣት። እሷም የምትለው ሲጠፋባት ከጌዲዮን ጋር ነበርኩ ልትል አስባ ገና ጌዲዮ የሚለው ቃል ካፏ ሳይወጣ ያሬድ በንዴት ጌዲዮን ጌዲዮን፣ ታዲያ ምን ይጠበስ? የሚያዋጣሽ ትምህርቱ ነው ያ በሽተኛ ነው ብሎ ጮህባት። ባንዴ ደስታዋን ከፊቱ አጠፋው። መቅደስም ይቅርታ ትቸር፣ መናገር ካለብህ እኔን ተናገረኝ፣ በተረፈ ጌዲዮን እንድትናገረው አልፈቅድልህም ብላ መሬቱን እየደበደበች ሄዳ ወንበሯ ላይ ቁጭ አለች። ዮናስ ጌዲዮንን ማስፈራራት ፈልጎ ስለነበር ከጓደኞቹ ጋር መንገዱ ላይ ቆሞ ጠበቀው። አጠገባቸውም ሲደርስ ና አለው። ጌዲዮንም አንገቱ እንደደፋ እኔን ነው አላቸው። በተኮሳተረ ድምፅ አዎ አንተን ነው፣ ና ጌዲዮን ና። ጌዲዮንም ያለምንም ፍራቻ አጠገባቸው ሄዶ ምን ፈለጋችሁ አላቸው። ዮናስም ከት ብሎ ስቆ ወገኛ፣ ከእንዳንተ አይነቱ በሽተኛ ደግሞ ምን ይፈለጋል ሲለው ጌዲዮን ቆጣ ብሎ ታዲያ ለምን አስቆማችሁኝ አለ። ዮናስም ላስጠነቅቀ ስማ፣ ከመቅደስ ስርስር ላለው ብትል እደፋለሁ፣ ታውቃለህ፣ እደፋለሁ። ጌዲዮንም በፌዝ መልክ እያየው ዊ ታዲያ ብትንቀኝም ከእኔ ትልቅ ነገር ፈልግሃላ። እኔም አንድ ነገር ልንገርህ፣ ጀግና ፊት ለፊት ተዋግቶ ድል ያደርጋል እንጂ እንዳንተ ኋላ ኋላ ብሎ አይደለም። እሺ፣ መቅደስን የግልህ ማድረግ ካለብህ በፍቅር ነው፣ የሚያስፈልጓትን የምትፈልጋቸውን ነገሮች በማጥፋት አይደለም። እንደው በዚህ መንገድ የግል ብታረጋት እንኳን መሰረት የሌለው ቤት አይቆምም እና እውነቱን ያወቀች ቀን የውሸት ማንነትህ ገደል ይዞ እንደሚገባ አትጠራጠር አለው። ዮናስም ደሙ ፈልቶ ስም አንተ ደነዝ፣
እንድትመክረኝ ሳይሆን እንድትጠነቀቅ ነው ያስቆምኩ። አሻፍረኝ ካልክ ግን በነፍስ ፍረድ አለው። ጌዲዮንም ከበፊቱም በላይ በመቆሳተር አንተ የፍቅር ትርጉም አልገባህም። መኖር ካለብኝ ለፍቅር ነው። ፍቅር ማለት ደግሞ ስለሌላ መኖር ነው። አየህ፣ በዚህ ምድር ላይ ለሁለት ነገሮች ነው የምኖረው። አንድ ለእናቴ፣ ዛሬ ደግሞ ለሁለተኛው እናቴ ለፍቅሬ። በእነዚህ ሁለት ነገሮች ከመጣህብኝ ከነፍስም በላይም ካለ አሳልፌ ለመስጠት ዝግጁ ነኝ። ዙሪያ ጥምጥም ከምትሄድ ፊት ለፊት ሞክረኝ። ደግሞ አትርሳ፣ መቅዲ የማታውቃቸው ያንተ ድብቅ ምስጢሮች እንዳሉ። እናም ወንድም ከኔ በላይ አንተ ፋራ እሺ፣ ከኔ በላይ አንተ ፍራ እሺ ብሎት እየተወረገረገ መንገዱን ቀጠለ። ዮናስ በጓደኞቹ ፊት አፈረ። እነሱም እሱን ለማባበል ይሄ በሽተኛ ፍራ ቆይ እንሰራለታለን ይሄ ገገማ እያሉ የስድብ ናዳ ወረዱበት። አሁን ጌዲዮን አንድ ነገር ገባው። መቅደስና ዮናስ የፍቅር ግንኙነት እንደሌላቸው፣ የባለፈው ውሳኔውም ትክክል እንዳልነበር ተረዳ። ግን አሁንም መቅደስ እሱን እንደምታፈቅረው ማወቅ ቢፈልግም ግልጽ አልሆነለትም። መቅደስና ጓደኞቿ ከመመገቢያ ክፍል እየወጡ ሳለ ጌዲ ደግሞ ገና ሊበላ እየገባ ፊት ለፊት ተገናኙ። መቼስ ጅብ በቀደደው ውሻ ይሾልክበታል ነው፣ ውሻ በቀደደው ጅብ ይሾልክበታል የሚባለው ብቻ የሆነ ሆኖ እንደ ተገናኙ ብርሃን ሀይ ጌዲ ሰላም ነው አለችው። ከዛም መቅደስ በከፈተችው መንገድ ሁሉም ሰላም አሉት። የሄደበትን እያዩ የሚያወሩትን ሲያጡ የት እየሄድክ ነው ብለው ጠየቁት። እሱም ምሳ ልበላ አላቸው። እሺ መልካም ምሳ ብለውስ ከመለያየታቸው ጌዲዮን አዙሮ ጣለው። መቅደስ እየሮጠች ወደ እሱ መጣች። በጣም እየተወራጨ ነበር። እንደምንም ብላ አረጋጋችው። ከግማሽ ሰዓት በኋላ እግሮቿ ላይ አስተኝታ ባፍ ባፍንጫው የደፈቀውን አረፋ በገዛ ልብሷ እየጠረገችለት ነቃ። ገና ከመንቃቱም አናግሯት የማያውቀውን ከእግሮቿ ሳይነሳ መቅዲ አላት። እሷም ራሷን እየደባበሰች ወይዬ ጌዲ አለችው። የእውነት ፈተንሽኝ። ታውቂያለሽ፣ ከዚህ በፊት ወድቄ ስነቃ ዓለሜ ጨለማ፣ ህይወት ጠቁራብኝ፣ ተስፋዬ ተሟጦ ነበር። አሁን ግን እንዲህ ሲላት ታይቶ የማይታወቀው ምንም እንኳን ባይስቅም ፈገግታ ፊቱ ላይ ይነበብ ነበር። አሁን ግን ምን አለችው። መልሱን ለመስማት ጓጉታ ባንቺ የተነሳ ጭራሽ መውደቄን ወደድኩት። ምን ብዬ እንደማመሰግንሽ አላቅም። ለውለታሽ የሚመጥን ቃል የለኝም። እውነት ግን እግዚአብሔር አንቺን ሲፈጥር ብዙ ጥበቡን አብስሶብሻል አላት። መቅደስ ይህንን የተስፋ ቃል በመስማቷ ቀኑን ሙሉ በደስታ ጮቤ ስትረግጥ ዋለች። መቅደስ ምንም እንኳን ከጌዲዮን ፍቅር ባትጀምርም አሁን ከአይኗ ስር በመሆኑ ደስታዋ ተመልሷል። ጌዲዮንም እንደዛው። አሁን ወሮ የፈተና ነው። ጎበዝ ተማሪዎች በጥናት ተጠምደዋል። እንደ ወይን እሸት ያሉ ደግሞ እንዴት አስተማሪዎቻቸውን ማማለል እንዳለባቸው ብቻ ሁሉም በየፊናው እየተዘጋጁ ነው። ጌዲዮንም እንደለመደው ጫካ በመሄድ ማጥናቱን ተያይዞታል። በነገራችን ላይ መቅደስ አሁንም ሳያት ትከተሏለች። እናም ዛሬም ሳያት ከኋላ ኋላው ሄዳ ከቅርብ ርቀት ሆና እያየችው ነው። ግን ይህን የምታደርገው አንድ ቀን በህልሟ ጫካ ውስጥ ወድቆ አውሬዎች ሲበሉት ሲሉ በላብ ተጠምቃ ከእንቅልፏ ባና ከዛ ወዲህ እሁን እንዳይሆን እየፈራች ከግቢ ሲወጣ አብረው ትወጣለች። እና ብዙ ቆየ። በተስፋ ስትጠባበቀው ቆይታ
የሆነ ሰዓት ላይ በጫካው የጦጣዎች ትርኢት ተመለከተች። ከዛም ቀልቧ ሳውት ከዛፍዛፍ ሲዘሉ ሲቦርቁ ስታይ ለጊዜው ጌዲን ለጥናቱ ተወቹ። ከዛም ስልኳን አውጥታ መቅረጽ ጀመረች። ጌዲዮን በዛ ሰዓት ጥናቱን ጨርሶ መጻፎቹን ሰብስቦ ተነሳ። ተነስቶ እንደዞረም መቅደስን አያት። ብታየው በተደበቀች ነበር፣ ግን አላየችው። በጦጣዎቹም ሁኔታ እየሳቀች ካሜራዋን ደቅና እየቀረጸች ነው። ጌዲዮን የልቡን ጀግና በተመስጦ እያደነቀ ለደቂቃዎች ሲያያት ቆይቶ ፊት ለፊቷ ሄደ። ከዛም ረጋ ባለ ድምፅ መቅዲ አላት። መቅደስም በድንጋጤ ጮሃ አውቃ ፌንት እንደነቀለ ሰው እጁ ላይ ወደቀች። እሱም እውነቷን መስሎት ሊያነቃቃት ብዙ ጣረ። ከዛም የያዘውን ሃይላንድ ውሃ እላያ ላይ ደፋው። ሆን ብላ እያለከለከች ነቃች። እሱም ምን ሆነሽ ምን ሆንሽ አላት። እሷም እንዴ አስደነገጥከኝ እኮ አለችው። በእርግጥ ከሚባለው በላይ ደንግጣለች። ከዛም እንደማያውቅ ሆና ቆይ እዚህ ምን ታደርጋለህ አለችው። ጌዲዮንም እኔማ በብዛት እዚህ ነው የማጠናው፣ ይልቅ አንቺ እዚህ አስፈሪ ጫካ ብቻሽን ምን ታደርጊያለሽ አላት። መቅደስም አምጣ አምጣ ምን መሰለህ የሆነ የፎቶ ኤግዚቢሽን አለብኝ እናም ለዛ ነው ስትለው ተቆጣት። እንዴ ቢሆንስ ቢያንስ ከጓደኞች ጋር አትመጪም? ቆይ እኔ እንዳገኘሁሽ አውሬ ቢያጋጥምሽ በሁኔታው ደስ አላት። በእርግጥ ማንም ቢሆን የሚያፈቅረው ሰው ሲጨነቅለት ያስደስተዋል። መቅደስም ያስደሰታት ነው የተሰማት። ቀጥላም እሱን ጠየቀችው። እሱም ከልጅነቱ ጀምሮ የለመደው እንደሆነ ነግሯት መንገድ ጀመሩ። መቅደስም ልክ እንደ አዲስ ሰው መወለጋገር ጀመረች። ጭራሽ መሄድ ያቃታትም መሰለች። ጌዲዮን በእጆቹ ደገፋት። እሷም ይሄንን ስለነበር የፈለገችው ፈገግ አለች። ግቢም ሲገቡ እንደደገፋት ነበር። ነገሩ ብዙውን ተማሪ አስገርሟል። ዶርም ስትገባ እነ ሰዓዳ ቆይ አብረን እናጠናለን ተባብለን የለም ምን ነው ቆየሽ አሏት። እሷም ከነሱ ምንም ስለማትደብቅ ነገረቻቸው። ከዛም ጥናት ጀመሩ። ወይንሸት ግን ማጥናት አልፈለገችም። ቢሆንም መቅደስ በግድ ያዘቻት። ከዛም በጋራ የሚያጠኑትን ሲጨርሱ በግል እንዲሰሩ ጥያቄ ሰጠቻቸውና ወይንሸትን ብቻዋን ማስጠናት ጀመረች። ግን ምንም ሊገባት አልቻለም። ሐሳቧ ሁሉ አብሯት የለም። መቅደስ ተበሳጨች። ብርሃን በሁኔታው እየሳቀች መቅዲ አትልፊ፣ ወይንሸት እኮ እንኳን አንቺ ጌዲዮን ቢያስጠናትም አይገባትም ስትል ወይንሸት በንዴት ትራስ ወረወረችባት። መቅደስ ብርሃን እንደዛ ስትል አንድ ሐሳብ መጣላት። ብርሃንና ወይንሸት ሲጣሉ መልስ አልሰጠቻቸውም። እስካሁን ከጌዲዮን ጋር አብሮ ለመሆን ብዙ ተጨንቃለች። ከዛም በውስጧ አዎ አስጠናኝ ብሎ መቼም ጨክኖ እንደ የለኝም አዎ እለዋለሁ እያለች ሳታስበው ፊቷ በፈገግታ ተሞላ። ለምን ብሎ የጠየቃት የለም። ምክንያቱም በሁለቱ ጸብ እየተገረመች መሰላቸው። በንጋታውም ልጠይቀው ከክፍል እስኪወጣ መንገድ ላይ ጠበቀችው። ከዛም ሁሉም ተማሪ ወጥቶ ሲያልቅ መጨረሻ ላይ አቀርቅሮ መጣ። መቅደስ ምን እንደምትለው እየተለማመደች ነበር፣ ግን እሱን ስታየው ሁሉም ጠፋባት። እንደደረሰም አያትና ሰላም ሊላት ተጠጋ። እሷ ግን ደንግጣ ስለነበረ አንደበቷ ተያይዞ እጇ እየተንቀጠቀጠ ለሰላምታ መዘርጋት አቃተው። ጌዲዮንም ምን ሆነሽ ነው አላት። እሷም
በመጠየቅና ባለመጠየቅ በመጠየቅና ባለመጠየቅ መሃል ሆና አይ ምንም ስትለው የሆንሽውማ ነገር አለ ለምን አትግሪኝም አላት። እሷም ጎበዝ ተማሪ አይደለ አለችው። እሱም ማለት አላት ማለትማ የፈተና ዝግጅት ስለከበደኝ እንድታስጠናኝ ነው አለችው። ቁና እየተነፈሰች ጌዲዮንም እንዴ አንቺ ቀለም አይደለሽ እንዴ አላት። መቅደስም ካልተመቸ ችግር የለውም ስትለው አረ ለዛ አይደለም ማንንም ማስጠናኝ ብሎ ስለማያቅ ገርመሽኝ ነው ማስጠናቱን አለ በፈልግ አይደለም ደስ ካለሽ ከትምርት ሰዓቴ ውጪ ማጥናት ስትፈልጊ ሁሌም ጥሪኝ ይመቸኛል አላት። ጥያቄዋ በፍጥነት ስለተቀበራት መቅደስ ደስ አላት። ይሄኔ ዮናስ ካፌ ቁጭ ብሎ ያያያቸው ነበር። በሚያዩ ነገር ተበሳጨ። የወሩ ደመጨረሻው ር ላይ ነው ያለው። ግን ይበልጥ ያሳሰበው የወሩዱን ብር ማጣቱ ሳይሆን በማንም ተሸነፈ የማያውቀውን ዮናስ ባንድ ሴት ክፍሉን ሲነካው መሸነፉ ግቢው ሲያወራ ገና ካሁን ታይቶት ነው። ከዛም የፍቅር ጥያቄ ሊያቀርብላት አሰበ። ጌዲዮንም መቅደስን ይዟት ላይብረሪ ገቡና መጽሐፍትን ይዘው መጡ። ከዛም ቀጥታ ወደ ጫካ ሄዱ። እዛም አጥንተው ለነገሩ ምን አጥንተው እሱ ለነገሩ ምን አጥንተው እሱ ለፈለፈ እንጂ መቅደስም አንዱንም አልሰማችው። ከዛም እንደጨረሱ ቦታው ደስ ይላል አለችው። ደስ ካለሽ እሺ አላት። ጌዲዮን ከማንም ጋር አፍ ለአፍ ገጥሞ ወርታ ስለማያውቅ በመካከላቸው ዝምታ ሰፈነ። ከዛ መቅደስ እኔም ብለው እስኪ ታሪክን አጫውተኝ ብላ ጠየቀችው። እሱም መጀመሪያ አንቺ ንገሪኝና እነግርሻለሁ አላት። ትንሽ አንገራግራ ቀጠለች። ተወልጄ ያደኩት አዲስ አበባ ለጋር በሚባለው ሰፈር ነው። የልጅነት ጊዜ እንደማንኛውም ህፃን ደስ የሚል ነበር። ሁለት ወንድምና አንድ እህት አሉኝ። የቤታችን የመጨረሻ ልጅ እኔ ነኝ። ሁሉም ታላቆቼ ናቸው። አባቴ አዲስ አበባ ዩኒቨርሲቲ መምህር ነው። እናቴ ደግሞ ከፍተኛ መንግስት ቢሮ ነው የምትሰራው። ሁለቱም የተዋወቁት አባዬ መምህር እማዬ ተማሪ ሆነው ነበር። ይቀጥላል።